ነበረች አደጋ ውስጥ የሚወደቀችው በማይታይ ካሜራ አስቀምጠው እሷ ማዳም ቤት ሳንቀሳቀሰው እንቀሳቀሳለ ካሜራ ናት እንደዚህ ይሄ ነው ካሜራ ነው እንደዚህ ነው ካሜራ ነው ሰላም ሰላም ፍሬንዶች እንዴት ናችሁ ሁሉ አማን ነው ወይ አብረሽ የቀራው ነኝ ዛሬ መጥቻለሁ ዛሬ እንግዲህ ይዤላችሁ የመጣሁት እህቶቻችን በጣም አደጋ ውስጥ እየገቡ ያሉበት በስደትም ይሁን በተለያዩ መስሪያ ቤቶች ውስጥ የሚሰሩ እህቶቻችን ባይበልጥ ይሄ ነገር ለእህቶቻችን ነው ብዬ ነው ማስበው ይሄንንም ቪዲዮ ልሰራ ያስገደደኝ ምንድነው አንዲት እህታችን እንግዲህ አደጋ ውስጥ ወድቃለች አደጋ ውስጥ የሚወደቀችው በማይታይ ካሜራ አስቀምጠው እሷ ማዳም ቤት ወይም ደግሞ መስሪያ ቤት እንደዚህ ተቀጥራ የምትሰራበት ቤት ውስጥ አሁንም ማሳያችሁ የተለያዩ ካሜራዎች አሉ። ከዛሬ ስንት ዓመት በፊት ይሄንን ነገርም አስተምረው ነበር። ነገር ግን ቴክኖሎጂን እየወለደ ሲሄድ ያኑ ከቴክኖሎጂው እኩል እየሄድን ማንሄድ ከሆነ አደጋው እኛ ላይ ነው ተጋላጭ የሚያደርገን ማለት ነው። ስለዚህ ከቴክኖሎጂ እኩል መሄድም አለብን። በሚገርም ሁኔታ ካሜራዎች እንደዚህ ምናየው ትልልቅ ካሜራዎች ልናይ እንችላለን። ነገር ግን ከትልልቅ ካሜራዎች ባሻገር ከኒንም ያክሉ ካሜራዎች ሁሉ እንደመጡ ነው ማሳያችሁ ማለት ነው። እነዛን ካሜራዎች በቤት ውስጥ በተለያዩ አገልግሎት የሚውሉ ለቤት ውስጥ አገልግሎት በሚውሉ መሳሪያዎች እዛ ውስጥ ካሜራ አለ ማለት ነው። ያንን ነገር እንግዲህ ገለጥ ገለጥ ያደረኩኝ ከነ ምስሉ አሳያችኋለሁ። እንዳልኳችሁ ይሄንን ቪዲዮ ልሰራ የሚያስገደደኝ አንዲት እህታችን እንደዚሁ ተሰራ ነበር ሰው ቤት። ነገር ግን አስቀምጠውባት በማሳያችሁ ካሜራ ማካኝነት አስቀምጠው እሷ ቤቷ ውስጥ ክፍሏ እንግዲህ ክፍል ይሰጣቻል ክፍሏ ውስጥ ሆና የተለያየ ልብሷን ትቀይራለች ታወልቃለች። እንግዲህ የሰው ሀገርን የሚያቀ ሰጋ ላይ ራቁታቹን የሚያስከድ ሙቀት ነው ያለው የታወቀ ነው። እና ያው ክፍላቸው ሲሆኑ ደግሞ ራቁታቸው ነው የሚሆኑት በራቸውን ዘግተው ማለት ነው። እነሱ ግን በእይታ ነው ከጓደኞቻቸው ጋር ሆነው በስልካቸው ያንን ካሜራ በዋይፋይ አገናኝተው በቃ ሁሉ የምታደርገውን ነገር ሁሉ ያያዋል ማለት ነው። እና ያቺ ልጅ ከተሳፈረች በኋላ ነው ያንን ቪዲዮ የተለቀቀው ማለት ነው። ከተለቀቀ በኋላ እቺ ልጅ በስለንቦና ተጎርታ አሁን ያለችበትን ፈጣሪ ነው የሚያውቀው ማለት ነው። ስለዚህ ከወዲው ጥንቃቄ እህቶቻችን እንድታደርጉ በይበልጥ በየአረብ ሀገራቱ የምትኖሩ እህቶቻችን በይበልጥ ማለት ነው። ለምን ማዳም ቤት ስትሰሩ በተለያየ መንገድ ክፍላችሁ ምንድነው መጸዳጃ ቤቱ ምንም ቼክ እንድታደርጉ ስለምፈልግ ነው አሁን በመጡት የካሜራ ቴክኖሎጂዎች አማካኝነት። ስለዚህ እነዛን ካሜራዎች አሳያችኋለሁ እንዲሁም ደግሞ እንዴት ካሜራ መኖሩና አለመኖሩን ማወቂያ አፕ አለ እሱንም አሳያችኋለሁ። በተረፈ እስከዛ ድረስ መጣው እንግዲህ ተመልሼ መጥቻለሁ ማለት ነው። እነዛን ካሜራ አይነቶች እንግዲህ አሁን አሳያችኋለሁ። ከዛም በኋላ ደግሞ እዛ የምትሰሩበት መስሪያ ቤት ወይም ደግሞ የምትጠራጠሩበት ቦታም ካሜራ መኖርና አለመኖሩን የሚያሳይም አፕ ከፕሌይ ስቶር ላይ እንድታወርዱ ጥቆማ ሰጣችኋለሁ ማለት ነው። ከዛ በፊት ግን የካሜራዎቹን አይነት በዚህ ዘመን የመጡትን የካሜራዎች አይነት የት የት ቦታ እንደሚቀመጡ ያንን ነገር አሳያችኋለሁ ማለት ነው። በመጀመሪያ ምን ጀምረው እንግዲህ ውሃ ጥም ያስፈልጋል። እንግዲህ ውሃ የሃይላንድ ቃዎች ወይም ደግሞ የሃይላንድ ውሃ ነው ብላችሁ የምታስቡት ደግሞ የተቀመጠ እሱም ደግሞ እንደምታዩት ካሜራ አለው ማለት ነው። ሚሞሪ አለው በቃ ይሄ ነው በሃይላንድ ነው ሃይላንድ ብላችሁ ነው የምታስቡት ነገር ግን ሃይላንድ አይደለም ካሜራ ነው ማለት ነው። ከዚህም እንድትጠነቀቁ ስለምፈልግ ነው የሃይላንዱን ያስቀደምኩት ማለት ነው። እንዲሁም ደግሞ ከማዳሞቻችሁ ወይም ምናምን ሳምሶናይት የሻንጣ ነገር እንደዚህ እንደምታዩት ሻንጣ ዝም ብሎ አስቀምጠው ካያችሁ በጣም በተደጋጋሚ እናንተ የምትቀመጡበት ቦታ አካባቢ ወይም ደግሞ የተለያየ ክፍላችሁ ሊሆን ይችላል ወይ አስቀምጠው ምናምን ካያችሁ እሱንም ቼክ አድርጉት ካሜራ አለው ማለት ነው። ሲቀጥል ደግሞ ወደ መጸዳጃ ቤት ደግሞ ስንገባ ደግሞ ሽንት ቤት ገብታችሁ ገላችሁን ወይም ስትታጠቡ ወይ አውልቃችሁ ሊሆን ይችላል ምናምን ቼክ እንድታደርጉ የምፈልጋቸው ቦታዎች አሉ። በዚህ በመጸዳጃ ክፍል ወይም ደግሞ ልብስ በመቀየሪያ ክፍል ያለውን ነገር አያይዤ አሳያችኋለሁ ማለት ነው። የመጀመሪያው ምንድን ነው ሽንት ቤቱ የንፋስ ማስወጫ አለ አይደለ እንደምታዩት እሱ ቼክ እንድታደርጉት ነው መጨረሻ ላይ በማሳያችሁ አፕ ማለት ነው። ካሜራ ሊኖረው ይችላል ያው በእንዲህ አይነት መልኩም ካሜራ መጥቷል ማለት ነው እንደምታዩት ማለት ነው ከምንም በላይ ማለት ነው። ሲቀጥል ደግሞ ከምንም በላይ ደግሞ የልብስ መስቀያ እንግዲህ የሚቀመጥ እንደዚህ አለ አይደለ ግርግዳ ላይ ምናምን
እንደምታዩት ይሄ የልብስ መስቀያ ነው። ኖርማሊ ስታዩት የልብስ መስቀያ ነው የሚመስላችሁ፣ ነገር ግን የልብስ መስቀያ አይደለም። ደረጃው እንዲህ ከሁለቱ እላይ ጋር እንደዚህ ካሜራ አለ፣ ካሜራ አለው ማለት ነው። በሚገርም ሁኔታ ደግሞ ሪሞትም አለው ይሄ ካሜራ ማለት ነው። ልብስ እየቀየራችሁ ወይ ወደዚህ ስትሉ ወይ ወደዛ ልትሉ ትችላላችሁ። ያንን ነገር በሪሞት ወደዛ ወደዚህ እያደረጉ የሚያዩበትን ሁኔታ የተመቻቸበት ካሜራ ነው ማለት ነው፣ ይሄ ካሜራ ማለት ነው። ይህንን እምላችሁ ወደ መጸዳጃ ቤትም እንደዚህ አሁን የተለያዩ መሃሎች ትሄዳላችሁ ልብስ ልትገዙ ምናምን። ከዛ በኋላ እዛ ሱቅ ውስጥ ገብታችሁ ልብስ እንግዲህ ዝም ብላችሁ ይህንን አምጣ ብላችሁ አትወጡም። ልብስ መቀየሪያ ክፍል አለ፣ እዛ ክፍል ውስጥ ሄዳችሁ ትቀይራላችሁ ምናምን። ነገር ግን ከካሜራ እይታ ላትወጡ ትችላላችሁ፣ ከልብስ መስቀያው ጀምሮ ማለት ነው። ከዚሁ ከልብስ መቀየሪያው ቦታ ሳልወጣ ሌላ የምታውቁበትም ደግሞ መንገድ አለ። ከአፕ ውጪ ከምናምን መስታወት አለ ታውቃላችሁ። መቀየሪያ ክፍላችሁ ውስጥ መጋረጃ እንዲህ ከዘጋችሁ በኋላ መስታወት በመስታወት ነው እንደምታውቁት፣ በተለያየ ቦታዎች ማለት ነው። እነዛ መስታወት ከመስታወቱ ጀርባ ምን እንዳለ ማንም የሚያውቅ የለም። ለምን? መስታወት ነው፣ አንተነትህን ነው የምታየው በመስታወት። ግን ከጀርባ ምን እንደሚፈጠር ምንም የምታውቀው ነገር የለም። ካሜራም የተቀመጠበት ደረጃ አለ ማለት ነው። ያንን ነገር ደግሞ ያለምንም አፕ ያለምንም ምንም ማወቂያ ዘዴ አለ ማለት ነው። ሪሊ ትክክለኛ የሆነ መስታወት ነው ወይስ ለእንደዚህ አይነት ፌክ የተሰራ መስታወት ነው የሚለውን እጃችሁን መስታወቱ ላይ በመንካት እንደዚህ እጃችሁን ማለት ነው እንደዚህ ታነካኩታላችሁ። እንደዚህ እጃችሁ እንደዚህ ስታነካኩት በመስታወቱ መስታወትና መስታወት ጋር ማለት ነው እንዲህ በምታነካኩ ሰዓት ይሄ እጃችሁ ግጥም ካለ ፌክ ነው ማለት ነው። ነገር ግን ስታነካኩት እንደዚች የሆነች ክፍተት ነገር እንደዚህ እጃችሁን እንደዚህ ስታዩት በመስታወቱና በመስታወቱ ጋር እንደዚች ትንሽዬ ክፍተት እጃችሁ እንደዚህ ማይጣበቅ ምናምን ከሆነ ይሄ ትክክለኛው መስታወት ነው ማለት ነው። ምንም አይነት ካሜራ ወይም ደግሞ ሰዎች ወይ እዛ ከጀርባ በኩል ሆነው የሚያያችሁ ነገር አይፈጠርም ማለት ነው። አሁን ካስተዋላችሁ የተለያዩ መኪናዎች ላይ በጥቁር መስታወት መኪኖች ሲያልፉ እናያለን። ውስጡ ማን ይኑር? አሁን ለምሳሌ እንደ ፕሬዚዳንት፣ ጠቅላይ ሚኒስትር ምናምን ይሄ መሪዎች ምናምን የሚሄዱበት መኪና እንደውም ለምሳሌ እንዲመች እነዛ መኪናዎች ጥቁር ናቸው። ከውጭ ስናያቸው ማን ይኑረው ውስጡ ምን ይኑረው ፈጽሞ የምናውቀው ነገር የለም። ነገር ግን ከውስጥ ያለው ሹፌሩን የተጫነው ሰዎች ጨምሮ እይታቸው ወደ ውጭ በሚያዩት ሰዓት እይታቸው እንዴት ነው? ኖርማሊ ነው። ኖርማል በቃ እይታ ነው የሚያዩት፣ በቃ እኛ ላይክ እንደምናየው ማለት ነው። ነገር ግን እኛ ነን እንጂ ማናያቸው፣ እነሱ በደንብ አድርገው እንደዚህ እንደምታዩኝ ነው የሚያዩት ማለት ነው። ስለዚህ ከመልበሻ ክፍል ጀርባ እንደዚህ አይነት መስታወትም ሊያደርጉ ይችላሉ። ከዚህ በኩል እናንተን የሚያሳይ ከዛ በኩል ደግሞ ምንድን ነው እናንተን የሚያዩበት። ማየቱ ብቻ አይደለም ችግሩ። ችግሩ ምን እንደሆነ ታውቃላችሁ? ቪዲዮ ቀርጸው ለተለያዩ ድህረ ገጾች የዚህ የፖርኖ ምናምን ይሄ ፊልሞች አሉ፣ እነዛ ቦታ ላይ ይሸጡታልም ይለቁታልም፣ ለነሱ የገቢ ምንጭ ትሆናላችሁ ማለት ነው። ገባችሁ? ስለዚህ ጥንቃቄ ማድረግ ይገባችኋል ብዬ አስባለሁ። ከነዚህ ሁሉ ካሜራዎች ግን የገረመኝ ጋር እመጣለሁ። እኔ ገርሞኛል ይሄ ካሜራ ማለት ነው። ይሄ አሁን የመጣው ካሜራ አሳያችኋለሁ፣ ገርሞኛል። ግን መጀመሪያ ያለውን ነገር ላሳያችሁ፣ ቤት ውስጥ ያሉትን ነገር ነው ማለት ነው። እንደገና ደግሞ ይቺ የምታዩትን የጠረጴዛ ሰዓት ማለት ነው፣ የጠረጴዛ ሰዓት ናት ብላችሁ ነው የምታስቡት፣ ነገር ግን ካሜራ አላት። ኖርማሊ በቃ የጠረጴዛ ሰዓት ነው ፊት ለፊት ምንም እናንተ አታስተውሉም። ሰዓት ወይም ልታዩ ትችላላችሁ ሰዓት ምናምን እንጂ ከዛ ባለፈ ካሜራ ነው ብላችሁ አታስቡም። ነገር ግን ያ ሰው ያስቀመጠው ሰው ይህንን የጠረጴዛ ሰዓት ያስቀመጠው ሰው በስልኩ ቀጥታ ነው የሚያያችሁ ማለት ነው። ቀጥታ የፈለገበት ቦታ ማስቀመጥ ይችላል ማለት ነው። ሲቀጥል ደግሞ ቶሎ ቶሎ ልንገራችሁ፣ ቪዲዮም እንዳይበዛ። ለምን? እኔ ትምህርት ለመስጠት ነው የምፈልገው። እህቶቻችን ከምንም በላይ ይህንን ነገር ተጋላጭ የሚሆኑት ሴቶች ናቸው ብዬ ስለማስብ ነው። በሶኬት ደግሞ አለ። ሌላው ደግሞ ሶኬት ደግሞ አሁን በማዳም ቤት የምትሰሩም ሊሆን ይችላል ምናምን፣ ሶኬት ብዙ ሶኬቶች አሉ። ሳሎንም፣ መኝታ ቤታችሁም፣ ሁሉም ቦታ ሰው ሶኬት አለ፣ ኪችንም አለ ምናምን። ነገር ግን ያ ሶኬት ግን ካሜራ አለው። አሁን ሁሉም ቦታ ይሄ እነዚህ የማሳያችሁ ካሜራ አይነቶች ሁሉም ቤት ይኖራል ማለት አይደለም። ነገር ግን ከወዲሁ ጥንቃቄ። እንዲቀጥል ደግሞ ወደ እስክሪብቶ እንግባ። ደግሞ እስክሪብቶ ላይ ደግሞ ካሜራ ይኖራል ብላችሁ አትገምቱም፣ ፈጽሞ አትገምቱም መቼም። ይሄ እስክሪብቶ እንግዲህ እንዴት አድርጎ ሊቀርጸን ይችላል ምናምን ልትሉ ትችላላችሁ። ይቀርጻል። እንዴት እንደሚሞሪ አለው ሁሉ ነገር አለው።
የስክሪፕቱ ማስቀመጫ ቦታ ላይ ሳሎንም ሊሆን ይችላል ወይ ምናምን እንዲጠግጣግ ቦታ ላይ እንዲዝም ብሎ ከስክሪፕቱ እናንተን ጋር ቀላቅሎ ቁጭ ያደርግላችኋል። ከዛ በኋላ ቀረጻው ይካሄዳል ማለት ነው። ቢያንስ ክብር የሚባል ነገር አለ። የሴት ልጅ ክብር የሚባል አለ። ያን ክብራችሁን እንዳታጡ ነው። ማንም ሰው ለስራ ነው የሚሄደው በርግጥ። ስለዚህ ወይም ደግሞ የእጅ አመልም ያለባችሁ ምናምን ከወዲው ተቆጠቡ ተቆጠቡ እያልኩ ነው ያለሁት ማለት ነው። ሲቀጥል ደግሞ በግርግዳ ሰዓት እንደምታዩት ማለት ነው። ግርግዳ ሰዓት ነው፣ ኖርማል ነው። እንደምታዩት ኖርማል ሰዓት ነው። ነገር ግን 10 ቁጥር ጋ እንደዚህ 10 ያለው ጋ እሱ ጋ ካሜራ አለ ማለት ነው። ኖርማል ስታዩት ሰዓት ነው ማለት ነው። ሲቀጥል ደግሞ ወደ ቻርጀር የስልክ ቻርጀር ማዳሞቻችሁ ሜቢ በቃ ራሳችሁ በእጃችሁ ሰጥተው ራሳችሁን የምታሰልሉ ልትኖሩ ስለምትችሉ ሶኬት ይሰጧችኋል። የስልክ ቻርጀር ሄዳችሁ ክፍላችሁ ትሰኩታላችሁ። በቃ ስልካችሁ መቸረጃችሁ ነው። ነገር ግን የምታወሩትን ምኑን እየቀዱ ምናምን የተለያየ ነገር ሊያደርጓችሁ ይችላሉ። እነዚህን ነገሮች የማሳያችሁ ሁሉ በድምፅም የሚቀዱ ናቸው። አብዛኛውን ማለት ነው በድምፅም በምስልም የሚቀዱ ናቸው። እንግዲህ ብዙ ሚስጥር ሊኖራችሁ ይችላሉ የምታወሩት ማለት ነው። ወይ ከፍቷችሁ እች ማዳም እንደዚህ ምናምን እንደዚህ የሆነ ብቻ ያኔ ሰው ሲከፋው ይናገራል። እና በቃ ከተለያየ ሰው ጋር እንትን ልታወሩ ትችላላችሁ። ያንን ነገር ቀርተው ብዙ ተልካሻና ቆሻሻ ዝቤሌዎች ምላቸው ሰዎች አሉ። በትንሽ ዶላር የሚገዙ ቁስ የሆኑ ሰዎች አሉ። እነሱ ጋር ሄደው ያስተረጉሙትና በአማርኛ ያወራችሁትን ሌላ መዘዝ ሊያመጣ ይችላል ማለት ነው። ሲቀጥል ደግሞ ወደ አንዲት ካሜራ አለች። ክብ ነገር ናት። እቺን የምታዩት ካሜራ ክብ ናት። እንደዚች ናት። እኔም ገዝቻታለሁ ለእናንተም ለማሳየት እንዲመቸኝ ብዬ ማለት ነው። እንደምታዩት ናት። እቺ ናት። እቺ ናት። ያው ካሜራ ናት። እንደዚህ ይሄ ነው ካሜራ ነው። እንደዚህ ነው ካሜራ ነው። ሚሞሪ ይቀበላል። እዚህ ጋር ኦን ኦፍ አለው ምናምን። ስታዩት ምንም የትም ቦታ የምትለጠፍ ናት። እንደዚህ ማግኔት አለው። እዛ ጋር አስቀምጨው ነው። እዚህ ጋር ማግኔት አለ። የትም ቦታ እዚህ ጋር ማድረግ እችላለሁ። የፈለግኩበት ቦታ ቁጭ አረጋታለሁ። እንደዚህ ከለል አድርጌ እንደዚህ ማንም አይጠረጥራትም። እንደዚች በጣም እንደዚች ትንሽዬ ከመሆኗ የተነሳ በሚገርም ሁኔታ ከስልክ ጋር ተገናኝታ ማለት ነው፣ ከስልክ ጋር ተገናኝታ የምትሰጠውን እይታ ቆይ ላሳያችሁ። የምትሰጠውን እይታ አሳያችሁና ከዋይፋይ ጋር ነው የሚገናኘው ማለት ነው። ይኸውላችሁ አገናኝቸዋለሁ በእርግጥ አሁን ይሄንን ማለት ነው። የትም ቦታ እንዳልኳችሁ አስቀምጠዋለሁ። የትም ቦታ ይታያችኋል ብዬ አስባለሁ። ይኸውላችሁ ሳንቀሳቀሰው ይንቀሳቀሳል። አሁን ያው እንትን ስለሆነ ነው። ያው ይሄንን ባንቀሳቀስኩት ቁጥር ይንቀሳቀሳል። ሙሉ ይቀርጻል ማለት ነው። እና ከስልክ ጋር ነው የሚገናኘው። ከስልክ ጋር ነው ይሄንን ነገር የሚያገናኙት ማለት ነው። የትም ቦታ ትቀመጥና ይሄንን ነገር ነው በቃ እንድትጠነቀቁ የምፈልገው። አሁን የነገርኳችሁን እንዳለ ማለት ይቻላል በእንዲህ አይነት መልኩ ነው የሚያገናኙት ማለት ነው። በእንደዚህ አይነት መልኩ ማለት ነው። ስለዚህ ጥንቃቄ ከምንም በላይ ያስፈልጋል ማለት ነው። በስተመጨረሻ የገረመኝን ይህንን ካሜራ ነው የማሳያችሁ። ይሄ ማንም የሚሸወድበትና ማንም ሊያውቀውም አይችልም ፈጽሞ። ይህንን እኔ ራሴ ገርሞኛል። እና እቺ የምታዩት ብሎን ነው። እንደምታዩት ብሎን ነው። ኖርማል ብሎን ነው የምታስቡት ማለት ነው። ነገር ግን ብሎን ብቻ አይደለም፣ ብሎን ብቻ አይደለም፣ ካሜራ ነው ይሄ። ብሎን እንግዲህ ኖርማሊ የትም ቦታ ግድግዳ ላይም ፎቶ ለመስቀል ብለው ቁጭ ያደርጉላችኋል፣ ወይም ደግሞ በር ላይም ብሎን በቃ የትም ቦታ መቀመጥ የምትችል ናት እቺ ማለት ነው። እቺ ብሎን ማለት ነው። ይሄ ማንም ሊያውቀውም አይችልም። እርግጠኛ ነኝ ይሄ መፈተሻው ራሱ የሚሸወድ ነው የሚመስለኝ። ይሄንን ባላየ ላሽ ነው የሚለው እርግጠኛ ነኝ። ይሄ ድምፅ አሁን የማሳያችሁ አፕ አለ፣ ካሜራ የት ቦታ እንዳለ ክፍላችሁ። አሁን ይህንን አፕ ታወርዱትና ክፍላችሁ የት ቦታ የትም ቦታ ማዳሞች የሚውጡ ምንም ብቻ ስልካችሁ ላይ አድርጋችሁ ፈትሹ። የትም ቦታ ፈትሹ። ለምን ይህን ምላችሁ? ለጥንቃቄና ለጥንቃቄ ነው። በቃ
ለጥንቃቄ ብቻ ነው ያለነውኛ ሰው ሀገር ነው ባዕድ ሀገር ነው እኛ ባዕድ ሀገር የኖርን እርስ በራስ እንደዚህ ካልተጠቃቀመን ለሌሎችም ማሳወቅ ይገባናል ብዬ አስባለሁ በብዙ ሰዎች ተምራችሁት ሊሆን ይችላል ነገር ግን እነዚህ እንዳልኳችሁ ቀደም ቴክኖሎጂ ርቆን በሄደ እጥፍ በሄደ ቁጥር እኛ ተሸናፊ ነው የምንሆነው ከሱ እኩል መሯሯጥ አለብን ካልተሯሯጥን ዓለም የት ናት እኛ የት ነን እኛን እንደምንድነው የሚያስቡን በቃ በረት ውስጥ እንዳለ በግንባ እንደሚል በቃ ካላስ እንደፈለጉ ነው የሚመሩን ስለዚህ መሸወድ የለብንም ብዬ አስባለሁ ማለት ነው ስለዚህ ይሄ ከምንም በላይ የገረመኝ ካሜራ ይሄ የብሎኑ ገርሞኛል ሲቀጥል ይሄንን ክላስ እዩትማ ይሄንን ክፍል እዩትና የተከበቡበት ቦታዎችን አይታችሁታል የተከበቡበት ቦታዎች ጋር እነዚህን ቦታዎች ፈትሹ ከምንም በላይ ማለት ነው በአሻንጉሊት አለ በእንዳልኳችሁ በፎቶም ሊሆን ይችላል ስዕል ሊሆን ይችላል የተለያየ መንገድ ሊሆን ይችላል ዛሌም ሊኖር ይችላል ሼክ አድርጉ እንዲሁም ደግሞ የጠረጴዛ አበባ እሱ ላይም ይኖራል ቼክ አድርጉ ያው እነዚህ እንዳልኳችሁ ነው በቃ የጠረጴዛ ሰዓቶችን ምናምን ስላለ ጥንቃቄ አድርጉ እህቶቼ ማለት ነው ይሄንን ነገር ልላችሁ ነው የገባሁት ማለት ነው ላልደረሰው አዳርሱ ይሄ መረጃ ለሁሉም ሰው ይጣቀማል ብዬ ስለማስብ ነው በይበልጥ ለእህቶቻችን ምናምን ይጣቀማል ለምን በይበልጥ እንዳልኳችሁ ተጋላጭ የምትሆነው ሴት ስለሆነች ማለት ነው ጥንቃቄ አድርጉ በቃ ይሄንን ነው ልላችሁ የምችለው ለቻናሌ አዲስ ሆናችሁ አሁኑኑ እች ቀይዋን ከዛ የደውል ምልክቷን ንኩ ግድ የለም የሰከንድናት ንኳት ሼር ላይክ ማድረግንም አትርሱ ማለት ነው ይሄንን ነው ልላችሁ የምችለው በኔ ቻናል ላይ ከዘር ከሃይማኖት ነፃ የሆነም በንጹህ ማንነት የተለያየ ጉዳዮች ማህበራዊ ጉዳይም ሊሆን ይችላል መንፈሳዊ ጉዳይም ሊሆን ይችላል በተለያየ መንገድ ከሊቅ እስከ ለቂቅ ከአዋቂ እስከ አለቅላቂ ድረስ ይገመገማሉ ይታያሉ በፊልም ሪሞታችን ምን ጎበኛቸው በፊልም ሪሞታችን በዛው አስተዋወቅኩት ችግር የለውም በሚዲያ ሪሞታችን ብዬ አስተካክሉልኝ በሚዲያ ሪሞቴ ዞር ዞር ስል እንግዲህ አንዳንድ ሰገጤ ስግጥግጥ ሲሉ ማገኛቸውንም እያመጣው ቪዲዮ ሪአክት እያደረግን እንማማርባቸዋለን ቀልድ በቁም ነገር እያዋዛን እንዲሁም ደግሞ በዛው በተጓዳኝ ደግሞ ከምንም በላይ ዋናው ለስደተኞች ድምጽ መሆን ለተጎዱት መርዳት እንዲሁም ደግሞ ለስደተኞች ደስታን መፍጠር ነው ዋናው ዓላማዬ ማለት ነው በተረፈ አመሰግናለሁ ባይ ባይ